ሰላም ጤና ይስጥልኝ። እንዴት ናችሁ? ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣው ቪዲዮ በ2023 የዲቪ ሎተሪ መቼ እንደሚሞላ እሱ ይፋ ሆኗል ማለት ነው። ስለዚህ እሱን ነው ማሳያችሁ ስላችሁ፣ ቅድመ ሁኔታዎች ምን ምን ማሟላት አለብን፣ ምን ምን ማስተካከል አለብን የሚሉትን እነሱን ላሳያችሁ ነው ዛሬ የመጣሁት ማለት ነው። ስለዚህ በዚህ ጋር ምንድን ምንድን ያስፈልግናል ለሚለው እሱን አንድ ባንድ አሳያችኋለሁ ማለት ነው። ያው ብዙ ኢንፎርሜሽኖቹ እንዳሉ አንድ አጠቃላይ ቴሌግራም ላይ ገብታችሁ ያቸው እነዚህ ስሞቹ ስም እንዴት ነው የሚገባ ምናምን፣ በርዝ ዴት፣ ሌሎች ሌሎችን እነሱን ቴሌግራም ላይ የተለቀቀ ስላለ እሱን ማየት ትችላላችሁ። ግን ይህን በጥቅሉ በቀጣይ ሌላ ቪዲዮ ከመጀመሪያው እስከ መጨረሻው እንዴት በራሳችን መሙላት እንደምንችል ከሌላ ኢንተርኔት ቤት ወይም ኢንተርኔት ካፌ ቤት ብር ከፍለን መሙላት አይጠበቅምን፣ በራሳችን እንዴት መሙላት እንችላለን የሚለውን እሱን ስለማሳያችሁ ያያን እንዴት እንሞላለን ምናምን እሱን ዶንቶሪ ምንም መጨናነቅ አያስፈልጋችሁም። ዛሬ ምንድን ነው ይዤላችሁ መጣው ለዛ ቅድሚያ ምንድን ምንድን ነው የሚያስፈልገን ነው ዲቪ ሎተሪውን ለመሙላት ምን ምን ያስፈልገናል የሚለውን ነው ዛሬ ይዤላችሁ የመጣው እንጂ ያንን በቀጣይ ቪዲዮ ከመጀመሪያው እስከ መጨረሻው እናንተ ያያችሁ የምትሰሩበትን በግልጽ አቀራረብ ይዤላችሁ እመጣለሁ ማለት ነው። ወደ ዋናው ነገር ወደ ዛሬው ስንሄድ ማለት ነው ምንድን ምንድን ነው የሚያስፈልገን ለሚለው ነው በዋናነት ዋና ዋናዎችን ለእናንተ ይዤላችሁ የመጣው ማለት ነው። የመጀመሪያው ፎቶ ነው። ፎቶ እንግዲህ ማንኛውም ፎቶ እንደማይሆን ሁላችሁም ታውቃላችሁ። የማታውቁ ሰዎች ካላችሁም ማንኛውም ፎቶ አይሆንም ማወቅ አለባችሁ። ማንኛውም ፎቶ አይሆንም። ስለዚህ ፎቶ ደግሞ ግዴታ ያስፈልገናል። ስለዚህ እሱ ፎቶ ራሱን የቻለ ዊድዙ በምን ያህል ነው፣ ሀይቱ በምን ያህል ነው የሚለው እሱ ራሱ የራሱ እንትን ስላለው እሱን አሳያችኋለሁ። ስለዚህ ይህን ከማየታችን በፊት ይህንን ዩቲዩብ ቻናል ለመጀመሪያ ጊዜ ካያችሁ ሳብስክራይብ በማድረግ ላይክ በማድረግ ጀምሩት። ከዛ በመቀጠል የደወል ምልክት አለች፣ እሷን አንዲ በመንካት እኔ የምለቃቸው ቪዲዮች ሁሌም በየሰከንዱ ይደርሳችኋል ማለት ነው። የደወል ምልክቷን ከነካችሁ ጠቃሚ ቪዲዮዎች ስለቅ ለእናንተ ያሳውቃችኋል ማለት ነው። ያኑ ጠቀሜታው። ስለዚህ ወደ ዛሬ ወደ ቪዲዮችን ስንሄድ አንደኛው እንግዲህ ቅድም እንዳልኳችሁ ፎቶ ነው። ፎቶ እንግዲህ ብዙዎቻችን ቀላል የሚመስለን ነገር ግን እንዳናልፍ የሚያደርገን ነገር አንደኛው ፎቶ ነው። ሌላኛው ፓስፖርት ያስፈልገናል። አብዛኞቻችሁ ብዙዎች ዩቲዩበሮች በቀበሌ መታወቂያና በመንጃ መታወቂያ አፕላይ ማድረግ እንደሚቻል ያስተማሩ ዩቲዩበሮችም አይቻለሁ። እኔ እሱ ግን እንደዛ ይቻላል ብዬ አላስብም። ለምን መሰላችሁ? ምክንያቱም እስቲ አሁን አንድ ሰው ወደ ውጭ ቢሄድ በመንጃ ፍቃድ ወይም በቀበሌ መታወቂያው መሄድ ይችላል? ይህንን ጥያቄ ውስጥ ታስገቡታላችሁ። ስለዚህ ያ ነገር እኔ ሪኮመንድ አላደርጋችሁም፣ አያስፈልግም ብዬ ነው የማስበው። ግን የሌላችሁ ዝም ብላችሁ ከምትቀመጡ በዚያ ሞክሩት እንጂ በትክክለኛነት በ100% ያ ነገር ያሳልፈናል የሚለው ለእኔ አሳማኝ አይደለም። ስለዚህ ፓስፖርት ያላችሁ መልካም ነው፣ ግን የሌላችሁ እሱን ብታወጡ መልካም ነው። ፓስፖርት እንዴት እናወጣለን? በኦንላይን እሱንም ባለፈው አሳይቻለሁ። ፓስፖርት በኦንላይን እዚያው ቢሮችን ከየትኛው ቦታ ሆነን በስልካችን ሊሆን ይችላል፣ በላፕቶፓችን፣ በኮምፒውተራችን፣ ከስራ ቦታችን፣ ቢሮችን ቁጭ ብለን እንዴት መሙላት እንደምንችል እኔ ከዛሬ በፊት የለቀቁት ቪዲዮ አለ። ያንን ከመጀመሪያው እስከ መጨረሻው የሚያሳያችው ቪዲዮ አለ። እሱን በደንብ ተከታተሉት እና እዛ ላይ አሁኑኑ ሞልታችሁ እስከዚያ ድረስ ይደርስላችኋል። እንዴት ነው አሞላሉ የሚለውን ግልጽ በሆነ ስላቀረብኩላችሁ ፓስፖርት ለማውጣት ያሰባችሁ ብታወጡና ለዲቪ ሎተሪ ብትሞሉበት መልካም ነው። ስለዚህ ምን ለማለት ፈልጌ ነው? በመታወቂያና በመንጃ ፍቃድ የሚለው ለእኔ አሳማኝ አይደለም። ግን ቅድም እንዳልኳችሁ ዝም ብላችሁ ከምታዩት ሞክሩት። በዋናነት የምመክራችሁ ግን አሁኑኑ ዛሬውኑ ማለት ነው ይሄንን ቪዲዮ እንዳያችሁ ከኔ ዩቲዩብ ላይ
ወይም አታች ዲስክሪፕሽን ላይ ሊንኩን አስቀምጥላችሁ በዚያ ገብታችሁ አቦላሉን ከመጀመሪያው እስከ መጨረሻው በግልጽ አቀራረብ ስላቀረብኩላችሁ በዚያ አሁን ቦልታችሁ ቀጠሩ አለው እንዴት ቀጠሩ እንደሚሰጣችሁ በዚያው ላይ ያሳያችኋል ቪዲዮ ላይ እዛ ላይ ቦልታችሁ ፓስፖርታችሁን አወጣችሁ በትቦክሩ መልካም ነው ይያስባለው እንጂ በፓስፖርትና በመንጃ ፍቃድ በሌሎች በዚህ በውስጣዊ መታወቂያ ነገሮች ያሳልፈናል የሚለው ለኔ ብዙ አያሳምነኝ ብዬ ነው ማሰባቸው ሶ ስለዚህ አሁን ያልኳችሁን ተግባራዊ ያድርጉና ሙሉት ፓስፖርት ያላወጣችሁ አሁኑ ፓስፖርት አውጡ ለምንም ይጠቅማችኋል ብታወጡ እኔ ሪኮመንድ አድርጋችኋለሁ መክራችኋለሁ ማለት ነው ስለዚህ ዲቪ ለሙላት ከሚያስፈልጉ ዋና ዋናዎቹ እንግዲህ አንደኛው ነገር የፓስፖርት ቁጥር ያስፈልገናል ማለት ነው ሌላኛው ምንድነው ፎቶ ነው እሱ ነው ፎቶውን እንዴት ስንት በስንት ነው የሚለው እሱ ላሳያችሁ ነው ለዚህ ላይ የመጣው ማለት ነው ስለዚህ በስልካችሁ ምን የሚባል አፕሊኬሽን ታወርዳላችሁ መሰላችሁ ፕሌይ ስቶር ውስጥ ገቡና ያንን የፎቶውን ለማቀናበር ወይም ስንት በስንት ነው የሚለው ዊድዙ 600 ሃይቱ 600 ነው መሆን ያለበት ይሄን ቴሌግራም ላይ ይዩት አንብቡት ተለቋል እንዴት የስሙ እንዴት ነው እናስገባው ምናምን ቢላው እሱ ስም ስላለ እሱ ችግር የለውም በቀጣይ ቪዲዮ ስንሰራ አንድ ባንድ እሱ ላይ ስለምናየው ግን እንዳንታው ቅድሚያ ዝግጅት ማድረግ ያለባችሁ ፎቶ ተነሱ የምትነሱት ፎቶ 600 በ600 መሆን አለበት ነው ስለዚህ አሁን ምታረጋላችሁ መሰላችሁ ፕሌይ ስቶር ውስጥ ገቡና ፕሌይ ስቶር ውስጥ ገባላችሁ ከዛ ፒክስል ላብ የሚባለው ደዝ ላይ እንደምታዩት ፒክስል ላብ ብላችሁ ዳውንሎድ ታረጋግታላችሁ ማለት ነው እሱን ዳውንሎድ ካረጋችሁ በኋላ ምታረጋላችሁ ለምሳሌ ልክፈታውና እንደዚህ ይሄ በነገራችን ላይ በተለይ ዩቲዩበር ይሆናችሁ ታምኔል የቪዲዮአችን ታምኔል ወይም ሰው መጀመሪያ ላይ ገብቶ የሚያዩን በጀምሪያ ላይ እንዲያው የሚያደርግ ይሄ ፒክስል ላብ አብዛኞቻችሁ ተጠቅሙታላችሁ ያስባለሁ እሱን መጠቀም አለባችሁ ማለት እንዴት እንደሆነ አሳያችኋለሁ ማለት ነው ስለዚህ ለዩቲዩበሮችም ይሄንን ማጣቁ ሰዎች በታምኔል እንዴት ማዘጋጀት እንደምትችሉ በዚያው አሳያችኋለሁ ማለት ነው ኦኬ ስለዚህ ይሄንን ቆይ ለይሄንን ዲው ቴክስት ቢለው ላጥፋውና ይሄንን ማጥፋት ከፈለግን እዚህ ላይ ድሌት እንደለዋለን ማለት ነው ስለዚህ አሁን ምንድነው እናደርገው እዚች ጋር ይታያች ከሆነ 3 ነጥብ አለች እዚች ጋር ማለት ነው ስለዚህ ከዚህ ጋር በቀይ ይታያችኋል ያስባለው በቀይ አከብዋቸው እዚች 3 ነጥቦች አሉ እሷን ስትነኩት የተለያዩ ብዙ አማራጮች አሉ ማለት ነው እዚህ ላይ እንንካውና እዚህ ጋር እንደምታዩት እንግዲህ ይሄን ስንነካው 3 ነጥብ ላይ ምን ይመጣልናል መሰላችሁ use image from gallery full screen የተለያዩ ነገሮች አሉ እነዚህ ዝርዝሮችን ብዙ ማልገባባቸው ለዛሬ ግን ምንድነው image size የሚለው ላይ እንገባለን ማለት ነው image size የሚለው ላይ ይሄንን እንገባለን እዚህ ጋር እንደምታዩት እንግዲህ እንደዚህ ያመጣልናል image size ስንገባ ማለት ነው ከዛ እዚህ ውስጥ ምን ይላል custom ይላል እሷን ክሊክ ስናረጋት ከዚህ ላይ ይችን ክሊክ ስናደርጋት የተለያዩ ነገሮች ይመጡልናል ማለት ነው እንደምታዩት ለፕሮፋይል ፒክቸር ማዘጋጀት ትፈልጉ ለዩቲዩብ ቻናል ባነር ማዘጋጀት ትፈልጉ ለዩቲዩብ ታምኔል ማዘጋጀት ብትፈልጉ እዚህ ጋር ለፌስቡክ ካቨር አርት በተለይ ዩቲዩበር ከሆናችሁ እቺ ዩቲዩብ ታምኔል በጣም ወሳኝ ነው በዚህ መጠቀም አለባችሁ ማለት ስለዚህ ምን ለይሄንን ለዛሬ ይሄንን ልብረጣውና እንደዚህ ይመጣልና ስለዚህ ምንድነው ምናልባት ጽሁፉ ላይ አይታችሁት ከሆነ ኢሜጅ ለፓስፖርት ኢሜጅ የሚያስፈልገን ዊድዙ 600 ሃይቱ 600 ሚል እሱ አለ ስለዚህ እሱን ለማድረግ ነው እዚህ ላይ ምን ይሄን እናጠፋና ዊድዙ 600 እንላለን 600 ሃይቱንም 600 በ600 ነው ተብለናል እንግዲህ እሱን ቴሌግራም ላይ ይዩት ሙሉ መረጃውን ማለት ነው ሙሉ መረጃውን ቴሌግራም ላይ ይዩትና
ግልጽ ሆነላችኋል። ስለዚህ እንደዚህ ካረግን በኋላ በነገራችን ላይ እዚህ ዩቲዩብ ታምብሌል ያልኩትም ካስተም ማለት እንችላለን እዚህ ጋር ማለት ነው። ካስተም እንደሆነ ማድረግ እንችላለን። ብቻ ዋናው እዚህ ጋር ዊድዝ የሚለውን 600 ሃይት የሚለውን 600 አድርጉት እንጂ ቀደም ዩቲዩብ ታምብሌል ያልኳችሁ ቪዲዮ ለዩቲዩብ ለቀን መጀመሪያ ላይ ተመልካችሁ እንዲያው ስንፈልግ ነው ይሄንን የምናደርገው ማለት ነው። አብዛኞቻችሁ ስለምታውቁት ይሄ ብዙ ማረለም። ስለዚህ እንደዚህ እናደርግና እናደርጋለን። እዚህ ላይ እንደምታዩት ይቺ እንደዚህ እናደርጋለን። አሁን ኢሜጅ እናስገባለን። ከዚህ ላይ እንደዚህ ሳይዙን እንደዚህ ካደረግን በኋላ ኢሜጅ እናስገባለን። ለፓስፖርት ይሆነናል ብለን የመረጥነው ኢሜጃችንን ወይም ፎቶአችንን እዚህ ላይ እንመርጣለን። ስለዚህ እንዴት ነው እናስገባው ነው? ለማስገባት እዚህ ጋር እንደምታዩት አድ ምትል ፕላስ ምልክት አለች። እዚች ጋር በቀይ ላርግላችሁና ግልጽ እንዲሆንላችሁ ኦኬ። እዚች ጋር ቀይ በቀይ ያከብኩ ያቀበኩባት እሷን አንድ ክሊክ ታረጋላችሁ። ምንድን ለማስገባት ኢሜጃችን ለማስገባት ቴክስት ከሆነ ቴክስት ማስገባት እንችላለን ማለት ነው። ስለዚህ እዚህ ጋር ይሄው እንደዚህ ስንነካት ቴክስት ማስገባት እንችላለን። ዴት፣ ስቲከር፣ ሻፕስ ፍሮም ጋለሪ ድራው ይላል። እነዚህ አማራጮች አሉ። ስለዚህ እኛ ምንድነው ፍሮም ጋለሪ ያዘጋጀነው የራሳችን ፎቶ ለ ዲቪ ሎተሪ ሆነናል ብለን ያዘጋጀነው ፎቶ እንመርጣለን ፍሮም ጋለሪ የሚለውን። ስለዚህ ኢሜጅ ወዳለበት ቦታ ይወስደናል ማለት ነው። ለምሳሌ የኔ ፎቶ ይሄ ነው ልበል። ይሄ ግን አይሆንም። አንደኛ ለዲቪ ሎተሪ ምንድነው ባክግራውንዱ ነጭ መሆን አለበት። ሌላው ጆሮአችን ሙሉ በሙሉ መታየት አለበት። ጆራችን ሙሉ በሙሉ መታየት አለበት። ባክግራውንዱ ነጭ መሆን አለበት። ይሄ ማሟላት ያለበት ነገር ነው። ስለዚህ በዚህ አጋጣሚ ይሄንንም እንደውም ረስቸው ነበር። ስለዚህ ምንድነው ለምሳሌ የኔ ፎቶ ይሄ ነው ብል የእናንተም ፎቶ ይሆን የመረጣችሁት አለ። ስለዚህ ይሄን እናስገባለን። እዚህ ላይ ክሮፕ ማድረግ ብንፈልግ ክሮፕ ማድረግ እንችላለን። እንደዚህ ያረግነ ክሮፕ አድርገን ሌላ ባክግራውንድ ላይ የማይሆን አላስፈላጊ የሆኑ ነገሮች ካሉ በዚህ ክሮፕ አድርገን ማስገባት እንችላለን ማለት ነው። ስለዚህ እኔ እንዳለ ነው ማስገባው። ታች ይታያችሁ ከሆነ ራይት ምልክት አለች። እሷን አንዴ ነካታለሁ። ራይት ምልክቷን ክሊክ ሳደርጋት ይገባልኛል። ስለዚህ አሁን ምንድነው እናደርገው እንደዚህ እናደርግና ይሄንን ሙሉ በሙሉ ይሄንን እናለብሰዋለን የሚታየውን ማለት ነው። ሙሉውን እንደዚህ እናደርግና እቺን ወደ ታርገን ሙሉዋን ኦኬ። አሁን በቃ ሙሉ በሙሉ 600 በ600 የሚለውን አሟላን ማለት ነው። ይሄ ቅድም እንደነገርኳችሁ ይሄ ለምንም ለዲቪ አይሆንም። ለምን ባክግራውንዱ እንደምታዩት አይሆንም። አነሳሴም እንደዚህ ጣመም ብዬ ነው የተነሳሁትኝ። ሙሉ ለሙሉ አይደለም የተነሳሁት ማለት ነው። ስለዚህ እንግዲህ ለመታወቂያ የሚሆን ፎቶ ነው ለእናንተ የሚያስፈልጋችሁ ማለት ነው። ልክ እንደ መታወቂያ ባክግራውንዱ የምትነሱበት ነጭ መሆን አለበት። ይህንን እንዳትረሱ እንዳትረሱ። ስለዚህ እንደዚህ ካደረግን በኋላ ምን እናደርጋለን? እዚህ ላይ ሴቭ የምትለው አንነካለን። እዚች ላይ ሴቭ የምትል ምልክት አለች። ወይም ቆይ በቀይ ላርግላችሁና ግልጽ እንዲሆንላችሁ። ምናልባት ጀማሪዎች ካላችሁ ኮንፊውዝ እንዳትሆኑ እዚች ጋር ይችን በቀይ እንነካታለን ማለት ነው። አያችሁ አይደለ? ይችን ስንነካት ይቺ ሴቭ ለማድረግ ነው። እንደዚህ ካደረግን በኋላ ሴቭ እንለዋለን ማለት ነው። አሁን በቃ 600 600 እንዴት ማዘጋጀት እንደምንችል አይታችሁታል። በእንደዚህ ነው። ሌላኛው በስልካችሁ ወይም ስካነር ፋስት ስካነር የምትባል አፕሊኬሽን አለች። በዛ የተነሳችሁትን ፎቶ ወይም የሆነ ስቱዲዮ ሄዳችሁ ፎቶ የተነሳችሁት ፎቶ በዚያችን ማንስታችሁ ወደ ስልካችሁ
በዛች ፋስት ስካደር በሚባለው አንስታችሁ በዚህ ክሮፕ አርጋችሁ እንደዚህ አሁን ባሳየዋችሁ መንገድ አስገብታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን እንደዚህ ካረግን በኋላ ከጨረስን በኋላ ሴቭ እንላለን ማለት ነው። ያው ሴቭ እንላለን። ሴቭ ቱ ጋለሪ ይላል። ሴቭ እንለዋለን። ስለዚህ አሁን ሴቭ ሆኖልናል። ሴቭ የሆነውን ለማየት ከፈለግን የት ላይ ነው ያለ የሚለውን ማየት ከፈለግን ኦኬ እዚህ ጋር ሆም ላይ ልግባና እሺ የውላቸውን ፒክስላብ ላይ ሴቭ ያደረግነው ይሄ ነው። አሁን ያስተካከለው ማለት ነው። የቀድሞ ታች ያለው ነው አሁን ያስተካከለው ይሄ ነው ማለት ነው። ስለዚህ በዚህ አስተካክለን ቀጣይ አሁን በቀጣይ የምሰራው ቪዲዮ ስላለ እንደዚህን አሁን ያሳየዎቻችሁን ተዘግታችሁ ቆዩና እንደዚያውን ባሳየዎቻችሁ መንገድ ኢሜጃችሁን አስተካክሉ። ፓስፖርት ካላችሁ ካላችሁ ነው ከሌላችሁ ደግሞ ፓስፖርት ኔት በኦንላይን መሙላት እንደምንችል ቤታችን ሆነን ወይም ኢንተርኔት ቦታ ካለበት ሄደን ከቢሮአችን ኔት መሙላት እንደምንችል የሰራው ቪዲዮ ስላለ ፈጠን ብላችሁ አውጡ። እስከዛ ቪዲዮውን እስከምንሰራ ድረስ ማውጣት ትችላላችሁ ማለት ነው። እንደዚህ አድርገን ማስተካከል እንችላለን። ያው ሌሎችን ብዙ አሉ ማለት ስማችን እንዴት ማስገባት እንደምንችል ፈርስት ኔም የሚለው ላይ የትኛው ነው ላስት ኔም ነው ሚድል ኔም ነው የሚገባው ምናምን ደስሱ የሚለውን እሱን እንግዲህ አትጨናንቁ። እዛ ላይ ስንሞላ በቀጣይ ቪዲዮ እናያለን። እንደዚህን ብቻ አስተካክላችሁ እናንተ ሬዲ ሆናችሁ ጠብቁ። በዋናነት የሚያስፈልጋችሁ እንደዚህ ናቸው እንጂ ሌሎች ብዙ አለ እዚው ላይ ያያየን በቀጣይ ቪዲዮ ያያየን የምንሰራቸው ቪዲዮዎች ስላሉ በዋናነት ግን እንደዚህ አዘጋጅታችሁ ጠብቁ። ፓስፖርታችሁን እና አሁን ያሳየዎቻችሁን ኢሜጅ ባክግራውንዱ ነጭ ሆነ ዊድዙና ሃይቱ 600 እንዲሆን አድርጋችሁ ያን እንዴት እናደርጋለን ካላችሁ ሄዋውን ያሳየዎቻችሁን ባሳየዎቻችሁ መንገድ አዘጋጅታችሁ መጣበቅ ነው ማለት ነው። ከተመቻችሁ ቪዲዮውን ላይክ አድርጉት። ካልተመቻችሁ ዲስላይክ ማድረግ ትችላላችሁ። ይሄንን ያያችሁ ሰዎች ለሌሎች የሚፈልጉ ሰዎች ስላሉ በእርግጠኝነት ሼር አድርጉና ወይም ደግሞ እንደዚህ ያለ ቪዲዮ አለ አይቻለሁ እንደዚህ ማስተካከል ትችላላችሁ ብላችሁ መናገር ትችላላችሁ ማለት ነው። ያወቁትን ማሳወቅ ሁሌም እንደምለው ያወቁትን ማሳወቅ በጎነት ነው መልካምነት ነው አላለሁ። ስለዚህ ሌሎች ካሉ ኮሜንት ላይ እስከዚያው እስከምንሞላ ሌላ ቪዲዮ እስከምሰራላችሁ ድረስ ጻፉልኝና ምላሽ ሰጣችኋለሁ ማለት ነው። በቀጣይ እስከምንገናኝ በቀጣይ ዲቪ ሎተሪ እንዴት መሙላት እንደምንችል በኦንላይን ዲቪ ቤት ሄደን መሙላት ያስፈልገን በራሳችን እንዴት መሙላት እንደምንችል እናያለን ማለት ነው። እስከዚያው ድረስ ግን በያላችሁበት ሰላማችሁ ይብዛ። ሀገራችንን ኢትዮጵያን ሰላም ያድርግልን። ሰላም መኝላችኋለሁ። ሁላችሁም ይህን ቪዲዮ ያያችሁ ሰዎች ሰላም ሁኑ። መልካም ጊዜ ይሁንላችሁ። አስተያየት ካላችሁ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።